እሺ በዛሬው ዕለት ቅድስት ቤተክርስቲያን ታስተላልፈው መልእክት በሀገር ውስጥም በሀገር ውጭም ላሉ ኢትዮጵያውያን በሙሉ ብፁዕ ወቅዱስ አቡነ መርቆሪዮስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከሌሊቱ 6 ሰዓት ተኩል ከዚህ ዓለም ድካም አርፈዋል። ይህንንም አስመልክቶ ዛሬ ከጧቱ ብፁዕ ቅዱስ አቡነ ማቲያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቅዱስ ሲኖዶስ አባላትን በመሰብሰብ 2 ሰዓት ላይ ስብሰባው ተጀምሮ የቀብሩ ስነ ስርዓት ምን እንደሚመስል ውሳኔ ተወስኗል። የተወሰነው ውሳኔ አንደኛ ቀብራቸው መጋቢት 4 2014 ዓመተ ምህረት በመንበረ ጸባኦት ቅድስት ሥላሴ እንዲፈጸም ቅዱስ ሲኖዶስ ወስኗል። በዚህን ጊዜ በሀገር ውስጥም ያላችሁ ሊቃውንተ ቤተክርስቲያን አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም በዚህ ዕለት ተገኝታችሁ በቀብሩ ስነ ስርዓት ተገኝታችሁ እንድታካሂዱ ጥሪ እናስተላልፋለን። ከዚህ በመቀጠል ያለውን ፕሮግራም እንደየሁኔታው የሚገለጽ መሆኑንም እናሳስባለን። ከዛሬ አርብ ጀምሮ እስከ እሁድ የካቲት 27 2014 ዓመተ ምህረት በሀገር ውስጥ ያሉ አድባራትና ገዳማት በሀገር ውጭም እንደዚሁ ሁሉም በጸሎት አስበው እንዲውሉም ቅዱስ ሲኖዶስ ውሳኔ ወስኗል። Thank you.